ሰላም እንዴት ናችሁ? በዛሬው የፊልም ዳሰሳችን አንደር አቺቨር የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንድረሷችሁ ሰብስክራይብ በማድረግ ተቀላቀሉ። ይህንንም ቪዲዮ ላይክ በማድረግ ጀምሩት። አብራችሁን ቆዩ። በፊልሙ መክፈቻ ላይ አንዳንድ ወታደሮች በበረሃ የምትሄድን አንዲት መኪና በአጉሊ መነጽር ይመለከታሉ። ምክንያቱ ደግሞ ሹፌሩ የያዘው የሆነ ሚስጢራዊ ነገር ስላለ ነው። ቀጥሎም ሰውየውን በሞተር ሳይክል ካሳደዱት በኋላ በመጨረሻ ያስቆሙታል። ነገር ግን ሲፈልጉት የነበረውን ሚስጢራዊ ነገር ሲከፍቱት ባዶ ሆኖ ያገኙታል። ቀደም ብሎ ፊልሙ እንደሚያሳየን ሰውየው በበረሃ ውስጥ ውድ የሆነ ጥቁር ክሪስታል አግኝቷል። በመሆኑም አደገኛ ሰዎች ከኋላው እንደነበሩ ስለሚያውቅ ጠርሙስ ውስጥ በማስገባት አሸዋ ውስጥ ይቀብረዋል። በድርጊቱም የቡድኑ መሪ ተቆጥቷል። ቢሆንም ግን ሰውየው ክሪስታሉን የት እንደቀበረው በጭራሽ መናገር አይፈልግም። በመቀጠልም የፊልሙ ዋና ተዋናይ የሆነውን ዣንግ ቲያንች እንተዋወቃለን። ላለፉት ተከታታይ ዓመታት 3 ጊዜ ወድቆ ያንኑ ክፍል ለሶስተኛ ጊዜ የደገመ የ22 ዓመት የሃይስኩል ተማሪ ነው። ቲያንች በትምህርት ቤቱ ውስጥ ለረጅም ጊዜ ከመቆየቱ የተነሳ በትምህርት ቤቱ በጣም ታዋቂ ሆኗል። የቅርብ ጓደኛው የሆነው ሻንግፌ ከእሱ ጋር ተመሳሳይ ቢሆንም ነገር ግን እሱ የወደቀው 2 ጊዜ ብቻ ነበር። ዲዮ የተባለው ተማሪ ደግሞ ከክፍል ጓደኞቹ መካከል እጅግ በጣም ሰነፉ ተማሪ ነው። ቀጥሎም ቲያንቺ በድንገት ከመቀመጫ ይወድቃል። በመሆኑም መምህሩ ወገብ የለሽ ብሎ ሲሰድበው ሁሉም ተማሪ ይስቃል። እናም እሱ የክፍል ጓደኞቹ ይንቁታል ብሎም ያንገላቱታል። ነገር ግን አሁንም አንድ ቀን የዩኒቨርሲቲ መግቢያ ፈተናውን እንደሚያልፍ ተስፋ ያደርጋል። ምንጊዜም የምታበረታታው ዣያን የተባለችው ምርጧ የክፍል ጓደኛው ናት። በየቀኑ ከረሜላ በመስጠት ሁሌም የተሻለ ነገር እንዲያደርግ ታበረታተዋለች። እናም ሌሎቹ ተማሪዎች በእሱ ላይ ሲቀልዱና ሲስቁ እሷ ግን አትስቅም። በቁንጅናዋ ምክንያት ጉልበተኛውን ሊዮን ጨምሮ ብዙ ወንዶች ከእሷ ጋር ፍቅር አላቸው። እናም ልዩ በስፖርት ጎበዝ በመሆኑ ምክንያት ከሁሉም ሰው በተለይም ከቲያንች የተሻልኩ ነኝ ብሎ እንዲያስብ ያደርገዋል። ባገኘው አጋጣሚ ሁሉ ዣያንን ለማማለል ይሞክራል። ነገር ግን እሷ ለእሱ ምንም ፍላጎት የላትም። ከዚህም በላይ ደግሞ እሷ ከረሜላ የምትሰጠው ለቲያንችና ለሻንግፊ ብቻ ስለሆነ የበለጠ እንዲቆጣ ያደርገዋል። ቀጥሎም ሊዮ ተስፋ ስለቆረጠ ቲያንችን በማንቋሸሽ ወላጅ አልባ ብሎ ይሰድበዋል። እናም እያጠና እያለ መጽሐፍቶቹን እንዲዘጋ በመጠየቅ ብስጭቱን እሱ ላይ ይወጣበታል። በመሆኑም ጓደኛው ሻንግፌ ነገሮች ከመባባሳቸው በፊት ከተቀመጠበት ይወስደዋል። ማታ ቲያንች ከትምህርት ቤት ተመልሶ ባዶ ቤት ውስጥ ይገባል። እናም ቲያንች ምንም ቤተሰብ እንደሌለው እናያለን። የሚኖረው በመንግስት የበጎ አድራጎት ፕሮግራም ሲሆን ይህም ህይወቱን የበለጠ አስቸጋሪ ያደርገዋል። በዚህ ጊዜ ፈተናውን ለማለፍ ስለወሰነ እስከ እኩለ ሌሊት ድረስ ያጠናል። ነገር ግን እወድቃለሁ የሚለው ሀሳብ ከጭንቅላቱ ሊወጣ አልቻለም። ከዚያም በኋላ ቆሻሻ ሰብስቦ በመሸጥ ገንዘብ ለማግኘት በአቅራቢያ ወደሚገኝ ቆሻሻ መጣያ ይሄዳል። ቀጥሎም እንደ እድል ሆኖ ክሪስታል የያዘ የተደበቀ ጠርሙስ ያገኛል። እናም ወደ ቤቱ በመመለስ ላይ እያለ ልዩና ዣያንን ያገኛቸዋል። ልዩ ልክ እንደ ሁልጊዜ ያሾፍበታል። እናም ቆሻሻ የያዘበትን ቦርሳ ለመቀማት ይሞክራል። በዚህ ጊዜ ጠርሙስ ይወድቃል። በመሆኑም ዣያን ለቲያንች ለመስጠት ጠርሙሱን ታነሰዋለች። ልክ በዚህ ጊዜ የተገጠመው የደህንነት ካሜራ ጠርሙሱን እንደያዘች ይቀርጻታል። ሌላ ቦታ ላይ ደግሞ ጠርሙሱን ሲፈልግ የነበረው ወታደራዊ ቡድን ቀረጻውን ካየ በኋላ ልዩና ዣያንን ኢላማ ያደርጋል። ፊልሙ ወደ ቤት ይመልሰናል። ቲያንቺ ጠርሙሱን ሲከፍት በውስጡ ውድ የሆነ ጥቁር ክሪስታል ያገኛል። እናም ለሁኔታው ብዙ ትኩረት ሳይሰጥ ጠርሙሱን ከአልጋው አጠገብ አስቀምጦ ይተኛል። ቀጥሎም እሱ ሳያውቅ ክሪስታሉ በአስማት የሆነ ልዩ ኃይል ይሰጠዋል። በማግስቱ ጠዋት የወሮበሎች ቡድን ዣያን ያስጨንቋታል። ወደ ትምህርት ቤት ሲሄዱም ቲያንችና ሻንግፌ ይህንን ነገር ያያሉ። ሻንግፌ ለመሸሽ ፈልጓል። ነገር ግን ቲያንች ከወሮበሎች ጋር ብቻዋን ሊተዋት አልፈለገም። ቀጥሎም ከወሮበሎቹ ነፃ ካወጣት በኋላ ነገር ግን በተራው እሱን ይደበድቡታል። በመሆኑም የማስታወሻ ደብተሮቹን በመገንጠል እንዲበላ ያደርጉታል። እናም የቲያንች ፊት ቁስል በቁስል ይሆናል። ትምህርት ቤት ደግሞ መምህሩ ቲያንች መደብደቡን ሲሰማ በወሮበሎቹ ላይ እርምጃ ከመውሰድ ይልቅ ቲያንችን ተጠያቂ ያደርጋል። ዣያንና ሻንግፊ ከቲያንች ጎን ሆነው ቢከራከሩም ነገር ግን መምህሩ ጉዳዩን እርሱት በማለት ውድቅ ያደርገዋል። እናም ልዩ ኋይት ቦርዱን ባለማጥፋቱ ተናዶበት ነበር። ቀጥሎም የተናደደችው ዣያን ቲያንችንን በመወከል ቦርዱን አጸዳችለት። እየተማሩ እያለም ቲያንች በድንገት ስልኩን ወደ ወለሉ በመጣል ሁሉንም ይረብሻል። ይህንን በማድረጉ መምህሩ ወደፊት እንዲመጣና የሂሳብ አልጀብራ ጥያቄ እንዲሰራ ያደርገዋል። እናም በሚያስደንቅ ሁኔታ ጥያቄውን የተረዳው ይመስላል። በመሆኑም በክላሱ ተማሪ ፊት ጥያቄውን በብቃት በመስራት ሁሉንም ያስደንቃል። ልዩ ደግሞ የተጠቀመበት ዘዴ የተሳሳተ ነው በማለት የቲያንችን ሞራል ለመጉዳት ይሞክራል። ነገር ግን መምህሩ ቲያንች የተጠቀመው ዘዴ ትንሽ ውስብስብ መሆኑን ይገልጻል። ቲያንች ሲያስታውስ ጠዋት ላይ ወሮበሎቹ ሲደበድቡት ያበሉት ወረቀት አሁን የሰራውን ተመሳሳይ ጥያቄ የያዘ ወረቀት እንደነበረ ይገነዘባል። እናም አንድ የሆነ መረጃ የያዘ ወረቀት በሚበላበት ጊዜ የማስታወስ ችሎታው በከፍተኛ ሁኔታ እንደሚጨምር ይገነዘባል። ከትምህርት ቤት በኋላ መጽሐፍ ቅዱስ ላይ ስለ ዮሐንስ ራእይ ሁሉንም ነገር ለሻንግፊ ይነግረዋል።
ነገር ግን ሻንግ ፊማ መናል ቻለም ነበር ይልቁንም ቲያንጂ ከዚህ በፊት ጥያቄውን ሰርቶት እንደገና አስተውሶት ነው ብሎ ያስባል አሁንም እውነቱን እየተናገረ መሆኑን ለማረጋጋት ቲያንጂን በካራቴ ክፍል ውስጥ የተማረባቸውን የግጥሚያ ቴክኒኮች የተጻፈበትን አንድ ወረቀት እንዲበላ ያደርገዋል ጠዋት ላይ ቲያንጂ ወደ ቤቱ በመመለስ ላይ ያለ ወሮበሎቹን እንደገና ያገኛቸዋል ኮምብማን የተባለው የወሮበሎቹ መሪም ከእያንዳንዱ ግጥሚያ በፊትና በኋላ ጸጉሩን የሚያስተካክልበት ማበጠሪያ ያለው ቀጥሮም ቲያንጂ ስለ ብሩስ ሊ ምንም ነገር ሳያውቅ ነገር ግን የሱን ቴክኒኮች ይጠቀማል በመሆኑም ቲያንጂ ሁሉንም በሚያስደንቅ ቴክኒኩ ሲያሸንፍ ትግሉ በአንድ ደቂቃ ውስጥ ያበቃል ባለማበጠሪያው ኮምብማን ደግሞ ዳግመኛ ከእሱ ጋር ላለመጣላት ቃል ይገባል በሚቀጥለው ቀን በክፍል ውስጥ ልዩ እንደገና ዳስተር ይወረውርበታል ነገር ግን በዚህ ጊዜ ቲያንጂ ምንም ሳያይ ዳስተሩን ይይዘዋል ሻንግፊ በመጨረሻ የተለየ ኃይል ሊኖረው እንደሚችል አምኗል እናም ሻንግፊ አንድ አስደናቂ ሐሳብ ይመጣለታል የትምህርት ቤታቸው የቅርጫት ኳስ ቡድን በጣም ተንጋራ ከሆነ የሌላ ትምህርት ቤት ቡድን ጋር ሊጫወት ነው ስለሆነም ሻንግፊ ቲያንጂ የቅርጫት ኳስ ምክሮችና ዘዴዎችን ከሚናገር መጽሐፍ በመገንጠል እንዲበላ ያደርጋል እና ምሽት ላይ ጨዋታው ሊጀመር ነው ነገር ግን ሊዩ የቡድኑ ካፒቴን በመሆኑ ቲያንጂን በጨዋታው ለማሳተፍ ፈቃደኛ አልሆነም ሻንግፌም ቲያንጂ በጣም ጥሩ ተጫዋች እንደሆነ በመንገር ይለምነዋል ነገር ግን ሊዩ ቲያንጂ ከነሱ ጋር እንዲጫወት ከመፍቀድ ይልቅ እሱ ከጨዋታው መውጣትን ይመርጣል ከዚህም በላይ ደግሞ የቲያንጂ ጫማ እርጅቷል እናም የማንም ሰው ጫማ ልክ ሊሆነው ስለማይችል መዋስ አልቻለም ቀጥሮም ጨዋታው ይጀመራል እናም ቡድናቸው ወዲያውኑ መሸነፍ ይጀምራል እናም እነሱ በተቃራኒ ቡድን ላይ ደካማ መሆናቸው ተረጋግጧል በመጀመሪያው አጋማሽ መገባደጃ ላይ አንድም ጎል ባለማስቆጠራቸው 26 ነጥብ አጥተው እየተመሩ ነው በግማሽ ሰዓት ላይ ዦያን ከወንድሟ በመዋስ ለቲያንጂ ጫማ ታመጣለታለች ልዩ በቡድን ውስጥ ማንም ጥሩ ሲጫወት ባለማየቱ ስለተበሳጨም የቡድን ጓደኞቹን ይሳደባል እናም ይህ ነገር ግጭት ያስቀጥላል ቀጥሎም መምህሩ እንደ ቅጣት በማለት ልዩን በቲያንጂ ይተከዋል መጀመሪያ ላይ ልዩ ቡድኑ እየተሸነፈ ስለነበረ ለጨዋታው ምንም አይነት ትኩረት አልሰጠውም ነበር ነገር ግን ቲያንጂ ሁሉንም ሰው በሚያስደንቅ ሁኔታ አንድ ጎል ያስቆጥራል እናም እሱ በጨዋታው ወቅት ጠንክሮ በመከላከል ሁኔታውን ለተቃራኒ ቡድኖች አስቸጋሪ ያደርግባቸዋል በመሆኑም ልዩ ቡድኑ እንዲሸነፍና ቲያንጂ የሚጠብቀውን ክብር እንዳያገኝ በማሰብ ለጓደኛው ጨዋታውን እንዲያበላሽ ይነግረዋል ነገር ግን ቲያንጂ በድጋሚ አስገራሚ ጎል በማስቆጠር ሁሉንም ሰው የበለጠ ያስደንቃል እናም ከጨዋታው በኋላ ቲያንጂ የትምህርት ቤቱ መነጋገሪያ ይሆናል ይህ በእንዲህ እንዳለም በሁሉም ነገር የበላይ መሆን የለመደው ልዩ በጣም ይፈራል እናም ዲዩ አንድ ልክ ያልሆነ ነገር እንዳለ ስለተረዳ ጉዳዩን በትኩረት ለመመርመር ይወስናል በማግስቱም ቲያንጂ ጫማውን ለዦያን በማመስገን ይመልስላታል እናም እሱ አንድ ተሸናፊ በሚቆጠርበት በዛን ጊዜ እንኳን ሁልጊዜም ትተማመንበት ነበር አሁን እሱ ከታዋቂዎች አንዱ ስለሆነ ጆያን ለስኬቱ ባለውለታ እንደሆነች ያስባል አብረው ወደ ቤት ይሄዳሉ እናም ከዚያ ቀን ጀምሮ አብረው ጊዜ ማሳለፍ ይጀምራሉ በሚከተለው ትዕይንት ላይ ደግሞ የባህር ዳርቻ ላይ ተቀምጠው አብረው ሲዘፍኑና እርስ በርስ ሲዋደዱ እናያለን ቀናተኛ የሆነው ልዩ መርዛማ ኬሚካል በመጠጥ ውስጥ በመቀላቀል ለቲያንጂ ስጩ በማለት ለአንድ ልጅ ይሰጣታል እናም እሱ በጆያን ፊት ሊያዋርደው ይፈልጋል ነገር ግን ልጅቷ መጠጡን ለአስተማሪው ስትሰጠው እቅዱ ይከሽፋል እናም መምህሩ ይህንን ነገር ከጠጣ በኋላ አስቂ ነገሮችን ሲያደርግ ተማሪዎቹ ይስቁበታል ቀናት እያለፉ ሲሄዱ ቲያንጂ ከማጥናት ይልቅ ብዙ ወረቀቶችን ይበላል ነገር ግን ብዙም ሳይቆይ አእምሮ እየሞላ በመምጣቱ ሌሎች የዕለት ተዕለት ክስተቶችን መርሳት እንደጀመረ ይገነዘባል በመሆኑም ይህንን አስማታዊ ክሪስታል መጠቀሙን ከቀጠለም አንድ ቀን የራሱን ማንነት ሊረሳው ይችላል ነገር ግን ወደ ድሮ ተሸናፊ ማንነቱ ከተመለሰ ጆያን ትተወኛለች ብሎ ይፈራል በዚያ ቀን ከሰዓት በኋላ ክሪስታሉን የሚፈልጉት ሰዎች መሪ ኮምብማን የተባለውን ተጋጣሚ ያገኘዋል እናም ልዩና ጆያን የት እንዳሉ እንዲነግረው ያስፈራረዋል ከትምህርት ቤት መልስ ልዩ እሷን ቢብትለውም ወደ ጆያን ቤት ለመሄድ ፈልጓል በድንገትም አንድ ሰው ከኋላ ሆኖ ካጠቃቸው በኋላ ወደ መደበቂያ ቦታ ይወስዳቸዋል ቀጥሎም ሁለቱ ስለ ክሪስታሉ ሲጠየቁ ምንም የሚያውቁን ነገር የለም ነበር ሰዎቹም ክሪስታል ምን እንደሆነ ሲያብራሩላቸው ልዩ ክሪስታሉ ቲያንጂ ጋር ሊኖር እንደሚችል ይገነዘባል በመሆኑም ልዩ ስለ ቲያንጂ ከነገራቸው በኋላ የስልክ ቁጥሩን ይሰጣቸዋል ሌላ ቦታ ላይ ደግሞ ቲያንጂ ከቅርብ ጊዜ ወዲህ ያጋጠመውን የማስታወስ ችግር ለሻንግፊ ይነግረዋል በመሆኑም የክሪስታሉን ኃይል መጠቀም እንደማይፈልግ ይገልጻል ሻንግፊ የቲያንጂን አዲሱን ብቃቱን ወዶ ስለነበረ ተስፋ ይቆርጣል ነገር ግን ውሳኔውን ተረድቷል በዚህ ጊዜ ቲያንጂ አጋሾቹ ደውለው ጓደኞቹ በህይወት እንዲኖሩ ከፈለገ ክሪስታሉን ይዞ ወደ መሸሸጊያው ስፍራ እንዲመጣ ያስፈራሩታል ቲያንጂም ክሪስታሉን ቢሰጣቸው እንኳን እሱን እንደማይፈቱት ያውቃል ስለሆነም እነሱን ለመግጠም የተለያዩ የግጥሚያ ዘዴዎች የተጻፉባቸውን ወረቀቶች ይበላል ከመሄዱ በፊት ምናልባትም በሰላም ካልተመለስኩ በማለት ለሻንግፊ ሐምራዊ የስጦታ ሳጥን በመስጠት ለዦያን እንዲሰጥለት አደራ ይለዋል በሚከተለው ትዕይንት ላይ አፈሙስ ተደቅኖበት ወደ መሸሸጊያ ቦታ በመግባት ጠርሙሱን ይሰጣቸዋል ነገር ግን መሪው ጠርሙሱ ባዶ ሆኖ ሲያገኘው ይቆጣል
እናም ቲያንቺ እንዲለቁ ሲለምናቸው አጻፋውን ለመመለስ በልዩና ጆያ ላይ ይተኩሳል። ልዩ ደንግጦ መሮጥ ሲጀምር ተኩስ ይከፈታል። አግሩ ላይ በጥይት ስለተመታ ከጆያን ጋር በመሆን ከበርካታ ሳጥኖች በስተጀርባ ይደበቃል። እናም ሰውየው ጆያን ጋር በመድረስ ያግታታል። ቀጥሮም ቲያንች በጎራዴ ሊያጠቃው ይሞክራል። ነገር ግን ከትንሽ ትግል በኋላ ሆዱን ይወጋል። እናም መሪው ሁኔታውን ሙሉ በሙሉ ይቆጣጠራል። ቀጥሮም የፊልሙ ስክሪን ጥቁር ይሆናል። ከጥቂት ቀናት በኋላ በክፍል ውስጥ ልዩ በጥይት ተመቶ እንዴት ራሱን እንዳዳነ ለክፍል ጓደኞቹ እየጎረረ ይነግራቸዋል። ሌላ ቦታ ላይ ደግሞ ሻንግፊ የስጦታ ሳጥኑን ለዥያን ይሰጣታል። ይህም ሳጥን በቅርጫት ኳስ ጨዋታ ወቅት ቲያንችን ለመርዳት የተጠቀመችበትን ፎጣ፣ የከረሜላ መጠቅለያዎችንና ብዙ ትናንሽ ነገሮችን ያካተተ ነው። በመሆኑም ቲያንቺ ሞቷል ብለን ስናስብ በድንገት ፊት ለፊት ይመጣል። ፊልሙ ወደ ኋላ ተመልሶ ሲያሳየን ከባድ ጉዳት በደረሰበት ጊዜ እንኳን ከሆዱ ላይ ያለውን ጎራዴ አውጥቶ መሪውን ገድሎታል። በመጨረሻው ትዕይንት ላይ ቲያንቺና ዥያን ከተቃቀፉ በኋላ ሶስታቸውም አስደሳች ጭውውት እያደረጉ ይሄዳሉ። ትዕይንቱም እዚህ ላይ ያበቃል። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።